ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ወቅታዊ ፕሮግራማችን ነው ዛሬ ደግሞ አንድ ነገር ወደ እናንተ ይዘን መተናል ከሐምሌ 1 እስከ 7 2016 ዓ ምት በኢትዮጵያ ቃለ ህይወት ቤተ ክርስቲያን የሚሽን ሳምንት ይከበራል ይህንም በተመለከተ ደግሞ ዛሬ አንድ እንግዳይ ይቀርብ ያለሁኝ የተለያዩ ሰዎች ወደ ስቱዲዮችን መጥተው የተለያዩ ሀሳቦችን ከሚሽን ዙሪያ ሀሳብ እየሰጡን ይገኛሉ ዛሬ አንድ ፕሮግራም ይዤ መጥቻ አለሁኝ ከእሱ ጋር ደግሞ ቆይታ እናደርጋለን አብራችሁን ቆዩ እንኳን እንኳን እንኳ ቆያችሁ እስቲ ዛሬ እንግዲህ አንድ ነገር ካንተ ሰምተን ነው ኢንተርቪው ልናደርግህ ወደዚህ ወደ ስቱዲያችን እኛው ራሳችንን የጋበዝንህ እስኪ ስምህን አስታውቀን ስሜ ስጦ ተከበደ ከየተኛው ቀጠና ነው የመጣሁት ከደቡብ ምስራቅ ሸባ ቀጠና ከዱራሜ አካባቢ ማለት ነው በዛ ምንድን ነው እያገለገልከ ያለው በገዮጣና ዙሪያዊ ህብረት የወጣቶች መሪኛ እንዲሁም በቀጠና የወጣቶች መሪ በመሆን አገለግላል በጣም መልካም እስቲ ዛሬ አንድ ነገር ከአንተ ሰምተናል ያው መጀመሪያም በመግቢያው እንደተናገርኩት አንድ አስደሳች ነገር ከአንተ ያገኘነው ነገር አለ ለሌሎች ትምህርት እንዲሆን እስኪ ይሄ ነገር ምንድን ነው ብለን ነው ወደ ስቱዲያችን የጋበዝንህ እስቲ አጫውተን ምንድን ነው አዲስ ነገር ያለው አሁን እንግዲህ ስለ ሁሉም እግዚአብሔር የተመሰገና ይሁን ያው ለወንጌል አገልግሎት ሞቶር ሳይክሌን ስጥቼ ነበረ እሱ ነው እንግዲህ ያው ትልቁ ሀሳብ የሆነው እሱ ነው እሱ እንግዲህ ያው ወንጌልን ከመደገፍ አንጻር ይህንን አንተ ውስጥ ያለውን የበራውን እውነት ለሌሎችን ቢታካፍል በመለ ስለዚህ የግል የሆነህን መጠቀሚያህን ነው አንስተህ ለሚሽን ስራ የሆን ዘንድ የሰጠኸው ማለት ነው። ለመስጠት ምን አነሳሳ ሁለት ሺ አስራ ሶስት አመት ምረት በጌጣና ዙሪያ የህብረት ዳምቦያ ላይ ቁጥር አንድ ቤተ ክርስቲያን ስለ ሚሽን አገልግሎት የሚያነሳሳ ፕሮግራም ሲካሄድ ነበር ሁላችንም እንደምናውቀው ፓስተር አበራ ሚሽኔሪ ግሎባል ሚሽኔሪ እንዲሁም ደግሞ ዘለቀው ልከሞ ከባለቤቱ ከከቦሽ ዘውዴ ጋር ግሎባል ሚሽኔሮች ናቸው እና አበራ ስልጣና ሲሰጥ ነበር ከዛ በኋላ ዘለቀ የፓክስታን ቆይተውን ምስክርነት ህይወት ምስክርነት የገለት ምስክርነት ሲሰጥ ነበር ና እና እዛ ነው እንግዲህ ሲያገለግሉ ነበር እኔን በዛ ጊዜ ያነሳሰኝ አንድ ነገር ነው መቼም እንደዚህ አይነት ፕሮግራም ቤተ ክርስቲያን ሲታደርግ ስጦታ ትሰበስባለች እንግዲህ ክርስቲያኖችን ማለት ቅዱሳኔን አነሳስታ ቤተ ክርስቲያን የተወሰነ ስጦታ አዘጋጅታ ወንጌልን ለመደገፍ እንደዛ እንደሚታረግ ነበረና ውስጤ ላይ እየገበኝ የነበረው ምን ባረግ ይሻላል የሚለውን ነገር እያሰብኩ ነበር እና በዛ ሰዓት ላይ ፓስትር አበራ ሲናገር ከዚህ ቀደም የነበሩ አባቶች በብዙ መከራ ወንጌልን እንደሰበኩ ብዙ ነገር እንደሰው እንዲሁም ደግሞ ውጭ ሀገራት ሁሉ ሱዳን ፓኪስታን የሞቱ እንዳሉ ልጆቻቸውን ይዘው መጥተው አገር ቤት እንደቀበሩ እና ይሄንን ምስክርነት ሲያቀርብ ነበር እና በዛ ሰዓት እኔ ያነሳሰኝ እኔ ሚና አድርግ ያውቃሉ ለዚህ ወንጌል የእኔ ድርሻ ምንድን ነው የሚለውን ነገር እነዚህ ሰዎች ለወንጌል አገልግሎት ሲሄዱ ተመልሰን እንመጣለን ተመልሰን ከእናንተ ጋር እንገናኛለን በማለት ሳይሆን እዛው ከሞትን በመንግስት ሰማት እንገናኛለን ከተመልስን ደግሞ እንደ ጌታ ፈቃድ እዚሁ ተመልሰን እንገናኛለን ብለው እንግዲህ በሙሉ መሰጣት ይሄዳሉ ሰው የውቱን እስከ መስጣት ይህን ያክል ዋጋ ከከፈለ ከን የሚጠበቀው ነገር ምንድን ነው የሚለው ነገር አሰብኩኝ እና በልቤ እንግዲህ ሞላ ይህንን የሚጠቀመውን ሞተር እንግዲህ ከገዛው አንድ መት አልሆነም ነበር ለዚህ ወንጌል አገልግሎት ሰጥቼ ግሎገይወጣ ግሎባል ሚሽኔሪ የምትልክ ከሆነ እኔ በእግሬ እይሄድኩኝ ሞተሩን ለወንጌል አገልግሎት ቢሰጥ እና በእግሬ በሚሄድበት በያንዳንዷ ሰዓት ደግሞ ለዚህ ወንጌል አገልሎት ነፍሳት እንዲዲኑ ይጸል ያለው ሞቶሬ ለወንጌል ሄድ እኔ ደግሞ በጣም የሚገርም ነው እንግዲህ ተመልካቾች ብዙ ሀሳብ ከዚህ እንግዲህ ወጣት ያገኛችሁ ይመስለናል ይህ በጣም ትልቅ አነሳሽ ነው ለሌሎችም ደግሞ አሪያ የሚሆን ነገር ስለሆነ ነው ወደ እናንተ የቀረብ ነው እንግዲህ ከባድ ነው ከራሳችን ከግል ነገራችን አንስቶ ለወንጌል መስጠት በሰወኛ ካሰብ ነው በመንፈሳዊ ነገር ግን ትልቅ ነገር በረከት እንዳለው ያ የሰማኸው ነገር አንተን በጣም ስለነካህ ይሄን ነገር ልታደርግ ይችላል ማለት ነው ትልቅ ነገር ነው እስቲ ለወጣቶች ከሚሽን ዙሪያ እስቲ ምንድን የምታስተላልፈው ወጣቶች ምን መሆን አለባቸው ለሚሽን እንዴት ነው መዘጋጀት ያለባቸው አሁን እንግዲህ ወጣቶች ትልቅ አላፍነት እንዳለብን ማውቅ አለብን የወንጌል አደራ አሁን በእኛ እጅ ነው ያለው በዚህ ጊዜ ከዚህ ቀደም ለወንጌል ሄዱ አባቶች ለወንጌል አሁን ዛሬ ሄዱ ማለት አንችልም እና ዛሬ ላይ ያለን ወጣቶች ውጪ ለው የሚታየውን ነገር የተለያየ ነ ለግሬስ ላይፍ ላይ ትኩረት ባናደርግ ጌታ ለቤተ ክርስቲያን የሰጠውን አደራ እኛም በዘመናችን ተቀብለን በታማኝነት ለቀጣይ ትውልድ እንድናስተላልፍ ወንጌልን እንድንሰብክ ወንጌልን ለሚሰብኩት ደግሞ ድጋፍ እንድንሆንላቸው በሚያስፈልገው ሁሉ ከጎናቸው እንድንቆም ያስፈልጋል እላለሁ እንግዲህ እኛ የትላንትናው ነገር እየተናገረን የአባቶቻችን ክርስትና ኮዶሮ ቀረ አገልግሎት ኮዶሮ ቀረ መሰጣት ኮዶሮ ቀረ እያለን ነው እና ሌሎችን ነው እያሳያን ያለ ነው ቤተ ክርስቲያን ላይ እንደዚህ አይነት ነገር ቢሆን ሚሽን አገልግሎት ላይ እንደዚህ ነገር ቢሆን እንደዚህ ቢደረግ የሚለውን አስተያየት እንሰጣለን ግን የምንችለውን ያንኑን ሌሎች እንዲያደርጉ የምንለውን እኛ ለምን እናደርገው የእኔስ ድርሻ ምንድን ነው ጌታ እኮ አባቶችን ብቻ አይደል የሚሸልመው እኛን የሚሸልመናል በቅዱስ አንድንሳኤ ጌታ ሲመጣ በክብር ሲመጣ እኛን የሚሸልመናል እኔ አንድ ነገር አምናለሁ በእያንዳንዱ ምራፍ ለጌታ ክብር ይሆናል ብዬ ያደረግኩት ነገር ምናልባት ቅድም እንደተጠቀሰው የሞትሩም ነገር እንደተጠበቀው ነው ሌላም ነገር ሊኖረኝ ይችላል ስለዚህ ምንድን ነው ይህንን ሳደርገው ጌታ እንደሚሸልመኝ በቅዱሳን ትንሳኤ ያንን መልሼ እንደማገኝ በማመን ነው እግዚአብሔር የተመሰገናውን በእርግጥ የተሰጠን ህይወት ቀላል አይደለም የተሰጠን ህይወት ከምናስበው ከአይምሮ በላይ ነው ይሄም ሆኖ ሳለ ጌታ ህይወት የሰጠን እንደነበረ ሆኖ በታማኝነት ስናገላግለው ደግሞ ልሸልማል ተዘጋጅተዋል ጌታ ስለዚህ ይሄ ስላለ ዛሬ ላይ ያለውን ብቻ ትኩረት ከማድረግ ይልቅ ለአገልግሎቱ ታማኝ አድርጎ የቆጠረን የዘለንምን ህይወት የማይገበንን ህይወት የሰጠን የማይገበንን ጸጋንና ያበዘልን ጌታ አለና ስለዚህ ይጠብቀናል አገልግሎቱ ታማኝ አድርጎ የጠረን እኛ ስለሆነ የቀድሞን የአባቶችን ዘመን ታሪክ ብቻ አንንገር ያ ታሪክ ዛሬ ለወንጌል አይሄድም ይሆናል ምናልባት ምስክርነቱ ህይወታቸው ሁሉ ነገር ይጠቅመናል ዛሬ ግን ሕያው ሆኑ ለወንጌል ማሄድ የሚችለው የእኔና የእናንተ ተግባር ተጨማሪ ማስተላለፍ የሚፈልገው ነገር ብኖር ምንድን ነው ስለ ጸሎት በድጋም ማንሳት ትፈልጋለ ወንጌል አገልግሎት በገንዘብ ብቻ አይሰራም ሰዎች ስለ ሄዶ ብቻ አይሰራ ወንጌልን ሊያገለግል የወጡ ወንጌላውያን ብዙ ተግዳሮት አለባቸው ለዚህ ነው ሐዋርያ ጳውሎስ ሲናገር እምነት ለሁሉ አደለምና እግዚአብሔር ከክፎዎችን እንዲጠብቀን ስለኛ ጸልዩ ይላል ስለ ወንጌላውያን ልንጸልይላቸው ይገባል በዛሬ ዛሬ ላይ የምንመለከተው የብዙዎቻችን ጻሎት ትኩረታችን ራሳችንን የሚያሳይ ነው ስለ ህይወታችን ስለ ትዳራችን ስለ ማንነታችን ራስ ተኮር ነገር ብቻ ላይ ነው እያተኮርን ያለ ነው ግን እኛ ስለ ወንጌል ስንተጋ ጌታኛን የሚረሳ አይደለም ስለዚህ ልንጸልላቸው ይገባል ብዙውን ጊዜ በብዙ የጸሎት ቡድኖች ተሳትፎ ያውቃለሁና ስለ ወንጌል እንድንጸልይ አጀንዳዎችን ስንለዋወጥ ሰዎች ጸጥ ነው የሚሉት እንቅልፍ እንቅልፍ ስትራቴጂ ነው ስለዚህ ቤተ ክርስቲያን ልትነቃ ይገባል የወንጌል ነገር ሊያሳስበን ይገባልና ለወንጌል እንድትጸልዩ በጻሎት እንድትተጉ መስጣት ብቻውን ሙሉ ስላይደለ የምንሄድ እንድንሄድ የምንሰጥ እንድንሰጥ የምንጸል ደግሞ እንድንጸል ሁሌንተናዊ እንድናደርገው ይህን መልክ ማካከል ፈልጌ ነው አመሰግናል በጣም ቆንጆ ሀሳብ ነው እንግዲህ ለሚሽነሪዎች ልንጸልላቸው ይገባል የሚል ትልቅ የሆነ ሀገራዊ ሁላችንም ልንጸልይ ይገባል ለሚሽነሪዎች የሚል ሀሳብ እናያነሳው በጣም አመሰግናለሁ አብራኝ ስለቆየ ጌታ የሱስ ይባርክህ ውድ ተመልካቾቻችን ከስጦታ ጋር የነበረን ጊዜ ይህንን ይመስላል ከሐምሌ አንድ እስከ ሰባት የሚሽን ወር እንደሚከበር ይታወቃል በዚህ ጊዜ በጸሎታችሁ እንድታግዙን እንጠይቃችኋለን አብረናችሁን ስለነበራችሁ እጅግ አድርገን እናመሰግናለን መልካም ጊዜ